አየኔ ጤና ዩቲቤሰቦች እንደምናላችሁ ዛሬ ደግሞ በዚህ በሀገራችን ቅመም ቀረፋ ወይም ደግሞ ሲነምን በሱ መጥቻለሁ ማለት ነው ምናልባት በተለያየ ሰርች ስታደረጉ ብዙ አይነት ጥቅም አለው ይባላል ግን እኔ በጥንቃቄ ብዙ ጥናት ተደርጎባቸው በእርግጠኝነት ይሄ ነው ጥቅማቸው የተባሉትን ብቻ ነው በዚህ ቻናል ልጅ የምቀርበው መጨረሻ አንድ ደግሞ በቅርብ ጊዜ ደግሞ ዲስከቭ ያደረጉትን ብዙ ጥናት የተካሄደበትን አንድ ጥቅም እንደ ቦነስ አድርግ ነግራችኋለሁ በጣም ይሄንን ጥቅም ካወቃችሁ በኋላ ልክ እንደ እኔ ተጠቃሚ እንደምትሆን ተስፋ አደርጋለሁ እኔ አሁን በቀበቀን ይሄን ነገር አደርጋለሁ እንዴት እንደምንጠቀም ማወቅ አለብን እሱ በዚህ ቀጣዩ ቪዲዮ ላይ ይዤላችሁ በጣሉ ቤቴ እንደማዘጋጀው ማለት ነው የሚጠጣው መጠጥ በተረፈ ዶዙ መታወቅ አለበት ሌሎቹ አይነት ቅመሞች ምናልባት ለመግባት ጀነሬት መጠቀም ይሄ ግን በጣም አንደኛ ስፓይስ ወይ ደግሞ ቅመሙ በጣም ፓወርፉል ነው ሁለተኛ ነገር ደግሞ ዶዙ መታወቅ አለበት ዶዙ መታወቅ ያለበት ምክንያት ነገራችኋለሁ ከብዙ ጤና ነከ ነገሮች ጋር ተገናኘ ስለሆነ እሱ መታወቅ አለበት ሁለተኛ ደግሞ የሚያመጣው በብዛት ካረግ ነው ሳይድ ፌክት ያመጣል ያን ሳይድ ኢፌክት ለማስወገድ ደግሞ መቼ መጠቀም ያለብን እንዴ መጠቀም ያለ የሚለውን እሱ እነጋገራለን ከአንዳንድም ዳይቶች ጋም ኢንተራክት ያደረጋል ወይም ደግሞ ይጋጫል እሱን ደግሞ እንዴ ሴፍ ሊመጠቀም እንዳለብን እንነጋገራለን ማለት ነው አይ የሚቀጥለውም እንግዲህ ይህንን አይነት ስፓይስ ደግሞ ቀስ እያልን በኢትዮጵያውያን ብዙ አይነት ስፓይስ አለን መቼም እንደምታውቁት እሱን ከምግባችን ጋር እንዴት አድርገን እንደምናውሃድ አሁን በቅርብ ጊዜ ጤና ኪችን በዩቲብ ላይቭ ይሆናል የሚቀጥለው ሳምንት ምናልባት እንግዲህ እሱ እንደሆነ በዚህ ሊንኩ ላይ አስቀምጥላችኋለሁ ከዚህም በኋላም ደግሞ ሪማይንድ አረጋችኋለሁ ሰብስክራ በማድረግ ደግሞ ቤታችን እዛው ቤታችን ኢትዮጵያውያን የኢትዮጵያን ቅመምና ሮ ማቴሪያል በመጠቀም እንዴት የሚጣፍጥ መላሳችን ላይ ኤክስፕሎሲ የሆነ ፍሌቨር ቀስ እያ የምንገናበትን ከኔጋ ከቤተሰቦች ጋር እናንተም ከንቤተሰባችሁ ከኔ ጋር አብራችሁ በዚህ ጤና ጀርኒ እንደምትጓዙ ተስፋ አረጋለሁኝ ተመልሽ ይመጣለሁ ስሜ ዶክተር ዳኒ ዮሐንስ ይባላል የመድኃኒት ህክምና ባለሙያ ነኝ እንዲሁም ደግሞ ኢንዱስትሪሽን ኤክስፐርት ነኝ እንዲህ የመሰለውን ቪዲዮ በሳምንት አንድ ቀን ከቻልኩ እንደገና ደሞ ገፋ ካለ ደግሞ ሁለት ቀን ይ ይመጣለሁኝ በሳምንት ሁለት ጊዜ ማለት ነው ለመጀመሪያ ጊዜ የመጣችው ብዙዎቹ አላፋ ሰዎች እንዳደረጉ ኢትዮጵያ ኤርትራውያን እናንተም ይህን ቻናል አንድ የጤና ቻናል አትሊስት ሊወታችሁ የሚጠቅም ስለሆነ ሰብስክራይብ በማድረግ ቤተሰብ ሆኑ እናንተም ደሞ ቤተሰብ ላይክ በማድረግ ሼር በማድረግ ደግሞ ይህንም መልእክት መጀም ይገርመኛል ኢትዮጵያን ኤርትራውያን ያደረሳችሁ እናንተ ናችሁ እጅግ እጅግ አርጌ ድካሜ ከንቱ እንዳይሆን በእናንተ እርዳታ ነው እንግዲህ ብዙ ሰዎች ተጠቅሜ ቻልኩት ምስጋና ከፍ ያለ ነው እንግዲህ ወደ ቁም ነገሩ እንምጣና ሲነምን ስንል ሁለት አይነት ናቸው በፈጥሮ ያሉ ማለት ነው አንዱ ይሄ ኬሎን ወይ ደግሞ ሳይሎን ማለት ይችላላችሁ ሲናመን ይባላል እሱ እንግዲህ ትሩ ሲናመን ይባላል ይሄ ምስሉ ላይ የምታዩት ማለት ነው ሌለኛው ደግሞ እንግዲህ የካሲያ ሲናመን የሚባለው ማለት ነው ብዙዎቹ አሁን ይሄንን ነው እንግዲህ አብዛኛው ጊዜ ከገበያ እየገዛ መንጠቅመ ማለት ነው ከሲያ የሚባለው ነው እንግዲህ በጣም አስቸጋሪ የሆነ ብዙ አይነት ጣጣና ሳይድ ኢፌክት ያለው እሱን በጣም ዶዙ መታወቅ አለበት ማለት ነው ስለዚህ ምንም እንኳን ሁሉ ሲመኖች ሲናምኖች አሁን የምነግራቸው ኢዘር ሳይሎንም ይሆን እንደገናም ካሲያ ይሆን ተመሳሳይ ጥቅም አላቸው ምንም ልዩነት የላቸው ከጥቅሙ አንጻር ግን ደግሞ ከሳይድ ኢፌክቱ አንጻር እኔ በግሌ ብጠይቁኝ የካይሎን ሲናምን ታይፑን መርጣለሁ እዚህ ምስሉ ላይ የምታዩት ማለት ነው በተረፈ የምታገኙት ደግሞ ካልሲያ ከሆነ እሱን መጠቀም ስላላችሁ ግን ዶዙ በጣም መታወቅ አለበት ምክንያቱም እዛው ላርጅ ዶዝ መጠቀም ከሆነ በውስጡ ከምሬን የሚባል ሰብስታንስ ስላለው ያ ሰብስታንስ ደግሞ ከልባችን ጤንነት ጋር እንደገና በተለይ በተለይ ደግሞ የሊቨር ዳሜጅ ሊያስከትል ስለሚችል በጣም በጥንቃቄ መጠቀም መቻል አለብን ማለት ነው ብዙ ነግራችኋለሁ ሌላው እንግዲህ የዚህ ስፔሻል ቅመም የጤና ጥቅም የሚገናኝበት ውስጡ በጣም አስገራሚ የሆነ ንጥረ ነገር አለው ያም ደግሞ ሲነማ አልዲሃይድ ይባላል በጣም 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 ለጤና እጅግ አስፈላጊ ቤኔፊት ያለው ከዚህ ጋር የተገናኘ ነው ማለት ነው ወደ ዶዙ ስንመጣ እስካሁን በጥናት እንደተረጋገጠው ከሁለት ግራም ወይ ደግሞ ከአንድ ሻይ ማንኪያ በላይ መውሰድ እጅግ አያስፈልግም በጣም ምንም ምክንያቱም ትንሽ የ ከዛም በታች እኳ ብናደርገው በጣም ሊያጣፍጥን ይችላል እና ለስድስት ሳምንት እንጠቀምና ከዛ የአንድ ሳምንት ደግሞ ረፍት እንወስዳለን ማለት ነው በዚህ መልኩ የምንጠቀመው ወይ ደግሞ በሳምንት ሁለት ጊዜ በዛ ቢባል ከሶስት ጊዜ በላይ ባለመጠቀም ይሄንን ቅመም በትን ስርዓቱ የጤናውን ጥቅም ስለዚህ አንዳንድ ጊዜ ቅመሙ ለጤና ይጠቅማል ብለን አሁን የሚገርም የጤና ጥቅም ነው ማስረ የምነግራችሁ ያ ሁሉ ጥቅም አለው ግን ደግሞ በጥንቃቄ መጠቀም ስላለብን ነው አዘርዋይስ እንጠቀማለን ብለን ስናበዛ ጉዳት እንዳናገኝ ማለት ነው ወደ መጀመሪያው ስንመጣ እስካሁን በተደረገው ጥናት አንድ ግራም ወይም ደግሞ አንድ አራተኛ የሻይ ማንኪያ የሲናመን ፓውደርም ሆነ የተለያየ ፎርሙ ስንጠቀም ለልባችን ጋር የተገናኘ አሁን ባለም ደረጃ አንደኛ ገዳ የሚባል በሽታ ነው እና የልብን በሽታ እንዳይከሰት የሚከላከል መሆኑ በጣም የተመሰከረለት እንደሆነ ነግራችሁ ይፈልጋለሁ ያንን የሚያደርግበት አስገራሚው ነገር ደግሞ ይሄ ባድ ኮሎስትሮል ኤልዲል የሚባለውን ኮሎስትሮል እና በተለይ በተለይ ደግሞ ትላይግረስራይድ በሰውነታችን በደማቸው እንዳሽከረከር እንዲቀንስ ያደረገዋል ማለት ነው ያም ብቻም አይደለም ጥሩ ኮሎስትሮል የሚባለው ይሄ ላይፖፕሮቲን ወይ ደግሞ ሃይ ደንሲቲ ላይፖፕሮቲን ችዲኤል የሚባለውን ፕሮቲን ኮሎስትሮል ደግሞ ከፍ እንዲል ያደረገዋል ማለት ነው ይሄ በጣም አስገራሚ ነው በዚህ መንገድ ብቻም አይደለም የሰውን የደም ግፊትም ደግሞ በተወሰነ መንገድ እንደሚቀንስም እየታየ ስለሆነ አሁን በሰው ላይ ሊሞክሩ ዝግጅ ላይ ናቸው ግን እስካሁን በአኒማል ስተዲ እንዳዩት የደም ግፊትም እንደሚቀንስ ይናገራል እንዲህ ኮምቢኔሽኖች ምክንያት የልብን በሽታ ድራስቲካሊ ሪስኩን ወደዛ ነገር እንዳንገለጥ የሚቀንስ መሆኑ ተረጋግጦለታል ማለት ነው ይሄ አስገራሚ ጥቅሙ ነው በሁለተኛ ደረጃ ደግሞ በጣም አስገራሚ የሆነ የተገኘው ሰውነታችን ለምሳሌ ዲቤቴ ከመሆናችን በፊት ቡሌ በዚህ ቻናል ላይ የተከታተላቸው ሁሉ ኢንሱሊን ሪዚስታንስ እና ፋቲ ሊቨር ነው እንግዲህ መጀመሪያ የሚከሰተው ያ ነገር ለኢንሱሊን ሰምታችን ያለው ታዛዥነት በደማችን ያለው ስኳር ቶሎ ብሎ ወስዶ የደማችን ስኳር ለመቀነስ ይረደዋል ማለት ነው ይህንን ደግሞ ለማድረግ ደግሞ ኢንሱሊን በከፍተኛ መንገድ መፈጠር አለበት ሬዚስታንሱ እና ችግሩ ካለ ስለዚህ ይሄ ሲነምን። ሰውነታችን ለኢንሱሊን ታንዛዥ እንዲሆን ወይም ደግሞ ሴንሲቲቭ እንዲሆን በከፍተኛ መንገድ እየረዳው መሆኑ ተረጋግጧል እንግዲህ ኢንሱሊን እንደምታውቁት በአጠቃላይ ለሰውታችን ላለው ሜታቦሊዝም እና ለኢነርጂ ማጅ ወይም ለሃይል ለሀይል አስተዳደር ነገሮች በሙሉ እጅግ አስፈላጊ እንደሆነ እጅግ እጅግ እየተመሰከረለት ነው ማለት ነው ስለዚህ ይሄ ሲነምን የኢንሱሊን ሬዚስታንስን ለመቀነስ ስለሚረዳ ድራስቲካል ነው የሚቀንሰው በሚያስገርም መንገድ ሆርሞኑ ራሱ የተቀላጠፈ መንገድ የደማቸው ስኳ ስለዚህ ቦርደር ላይ ላይ ያላችሁ ዳቤቲክ ወደዛም ደግሞ እያሽቀበቅበ ያላችሁ ምክንያቱም ዳቤቲክ ሰው በአንድ አይደለም የሚሆኑ ቢያንስ የስድ ዓመት ና የሰባት ዓመት ታሪክ አለ ወደኋላ ዛሬ ቀጭ ነኝ ብላችሁ አትዘናጉ ጤናችሁ መንከባከብ አላችሁ አንድ ወቅት ላይ እኔም ችግር ውስጥ ከመግባት በፊት በጣም በጣም ከሴታና ቀጭን ነበርኩኝ ግን ያ ነገር የጊዜ ጉዳይ ነው እንጂ ይካቻ ሰውነታችሁ የሚያደርገውን ካደረገ በኋላ ማለት ነው ይሄ በጣም አስገራሚ ነገር ነው እንግዲህ ይሄንን የኢንሱሪን ሴንስቲቪቲ በከፍተኛ መንገድ ይጨመር ያደርገዋል ከዚህ ጋር በተገናኘ በተጓዳኝ ደግሞ በሶስተኛ ደረጃ ራሱ ሲናመኑ ራሱ አንታይ ዳቤቲክ ፌክት አለው ታይ ቱ ዳቤቲክ ማለት ነው በከፍተኛ መንገድ የደማችን ስኳር እንዲቀንስ ያደርገዋል የሚገርማችሁ ነገር በ10 እስከ 9 ሌቭል ይሄ ማለት እኮ አንድ የስኳር በሽተኛ የሚወስደው መድኃኒት የሚያመጣ ውጤት ማለት ነው አስገራሚ ነው ስለዚህ ከአንድ ግራም እስከ ሁለት ግራም አባው ላይ ግማሽ አንድ አራተኛ ሻይ ማንኪያ እስከ ግማሽ ሻይ ማንኪያ ድረስ በቀን የሚወስዱ ሰዎች አንደኛ ፈርስት ፎል ራሱ ስፔሻ ከምግብ በኋላ እንደኔ የሚጠጣው መጠጠሳያቸኋለው ከምግብ በኋላ የምትወስዱት ከሆነ በጣም በሚያስገርም መንገድ ስፔሻ የካርቦሃይድሬቱ መጠን ወደ ደማችን በከፍተኛ ፍጥነት እንዳይገባ ቀስ እያለ እንዲወጣ ደግሞ ከዚያም በላይ እንዲቀንስሉ የማድረግ ባህሪ ስላለው የደማችን ስኳር በኃይለኛ ከፍ እንዳይል እንደገናም ደግሞ በኃይለኛ ዝቅ እንዳይል በጣም በሚያስገርም መንገድ የሚቆጣጠር መሆን ተገኝተዋል ማለት ነው ሌላው ደግሞ ሁለተኛ ጥቅሙ ደግሞ ከዚህ አንጻር ራሱ የሲናመን ራሱ የሞለኪላ የኬሚካሉ ስትራክቸር የኢንሱሊንን ስትራክቸር ሚሚክ ያደርጋ ወይ ደግሞ ይመስላል እና በሰውነታችን ኢንሱሊን የመጣ ይመስለውና ስኳሩን ከደማች የማውጣት ነገር ስላለው ይሄ ደግሞ ለዳቤቲክ በሽተኞች በጣም አስገራሚ ፍቱን የሆነ መፍትሄ እንደ ተጓዳኝ ማለት ነው ቀስ እያል ይሄን እየለመድን ብንሄድ እንደገናም በቻናሉ ላይ የምንማራቸውን ነገሮች ብንከተል ጤና ኑሮ ወደፊትም ደመዳዊት እስከማያስፈልገን ድረስ የእኛን ዲያቤቲክ በዚህ መልኩ የምንቆጣጠርበትም ነገር እየተመቻች ማለት ነው ይሄ መቼም አስገራሚ አስገራሚ ነው አሁን ብታያውቁ ኦልሞስት አንድ ሶስተኛ የሚሆነ የአሜሪካ ህዝብ በሙሉ አሁን ኦልሞስት ወይ ነው ወይ ደግሞ ደግሞ ነው ን ከዛ በላይ ነው አሁን ቁጥሩ እያሳይ ማለት ነው በአራተኛ ደረጃ ደግሞ በጣም አስገራሚ ሆኖ ያገኘሁት አሁን አይታችሁ እንደሆነ አልዛይመር እና ፓርከንሰን ዲዚዝ በተለይ በተለይ ይሄ መርሳት በሽታ አሁን ሰላሳ ዓመት ያድሚ ወጣት ላይ እየተከሰተ ነው ያለው በጣም እኮ የሚያሰጋ ነገር ነው ስለዚህ ለዛ ጥቅም እንዳለው አሁን በጣም እየተረጋገጠ ነው ለምሳሌ ይሄ ኬሚካል አለ በየዚህ ነርቭ ሲስተም የሚጎዳ ሴሉ እንዳይመረትና እንዳይባዛ የሚያደርግ ታ የሚባል ቲኤዩ የሚባል ኮምፖነንት አለ ያ ነገር ቢልድ ሲሆን ፕሮቲን ነው በነርቭ ሲስተማችን ላይ ሲከማችን እንግዲህ ይሄን ተጽዕኖ ያመጣ ይተባለ ሜጀርሊ ዋና ምክንያቱ ሆኖ ግን ደሞ ቢኖሩትም ግን በተጓዳኝ ይሄኛ ዋና ምክንያት እንደሆነ ይነገርለታል እሱ እንዳይከማች እንደገናም እንዳይመረት ያን ፕሮቲን ስለሚያደረግ ከዛ አንጻር ለነርቭ ሲስተማችን መልሶ የማደግና የመገንባት ነገር ከፍተኛ አስተዋጽኦ ስለሚያደረግ በተለይ ደግሞ የኒሮ ትራንስሚተርስ በተለይ ደግሞ እነዚህ ለነርቭ የሚጠቀሙ ኬሚካሎችን በብዛት እንዲመረቱና የነርቭ ሴሎች እንደገና እንዲያብቡ የሚያደርግ መሆኑ ስታወቀ ለአይምሮ ጤነትና ለዚህ ለመርሳት በሽታ ከባድ ጥቅም እንዳልተገኝተ ማለት ነው ስለዚህ ይሄ ኢፌክት ኒሮዲጀነሬቲቭ ዲዝ የሚባሉ እነዚህ ስፔሻል አልዛይመርስ እና ፓርከርሰን እንደዚህ የመሰለ ጥቅም እንዳለ የተነገረ ነው ማለት ነው በአምስተኛ ደረጃ ደግሞ በጣም ገርሞኝ ያገኘውት ምንድን ነው አሁን አሁን በጣም እንደውም ሰፊ ጥናት ተደርጎበታል አሁን ጥናቱን ሳየው እና እግረ በ እንደውም እስኪደክመኝ ድረስ ነው መጨሻ ላይ እንደውም ብዙዎቹን ጥናቶች ዋና ዋናዎቹ ነው እንደም ሪቫይዝ ያረኳቸውና ስቲል እያነበብኩን ያለሁት እና የካንሰርን የመከላከል ባህሪውን በጣም ይገርም እኮ ነው ይህንን ፖቴንሻል መኖሩን አሁን ወደፊት እንደውም ትልልቅ ድራ ካምፓኒዎች ለትሪትመንት ራሱ ይሄንን የሲኔማ አልዲሃይድ እንደ አንድ ኮምፖነንት አድርጎ ለድራግ ቴሬፒ ለመጠቀም ትልቅ ኢንቨስትመንት ለማድረግ ዝጅ ላይ ናቸው ያሉት በስለይ በዚህ በአሜሪካ ና ማለት ነው በተረፈ ይህን የሚያደርግበት መንገድ ምንድን ነው በተለየ መንገድ የሰውነትን ፊዚዮሎጂ ባለመከተል የሚራባ ሴል እንግዲህ ያው ሴል ነው ወይም ደግሞ ግሮዝ ልትሉ ችላላችሁ ያ ነገር አካባቢ ያለው እንግዲህ ብለድ ቬዝል ራሱ ያመርታል በራሱ በተጨማሪ ማለት ያ ነገር እንዳይሆን ይከላከላል ስለዚህ በቂ ብለፕጆ በዛው በሚያድገው ሴል አካባቢ ከሌለ በቂ ብግብ አያገኝም ማለት ነው በዛው ይጫጭ እና ይሞታል ማለት ነው ስለዚህ ለካንሰር ሴል ቶክሲክ እንደሆነ ተገኝቶለታ ማለት ነው እንግዲህ ይህንን ነገር ደግሞ ሳናውቅ ካንሰር ሴል ከአንድ በሚጀምረው ከተፋፋመ በኋላ የዚህ የጤና ቴክኖሎጂ ፒክ አረገው ማለት በጣም ብዙ ጊዜ ቱሌት ይሆናል እና ወደ ጠላያ ህክምና ምንገባው ግን ከዛ ከመሆኑ ፊት ገና ከእንጭጩ ለማስቀረት የሚረዳ መወስ ተገኘ ይህን እንግዲህ አብረው ማሳተፍ እጅ ትልቅ ማለት ነው በስድስተኛ ደረጃ ደግሞ ዋና አስገራሚ የሆኖ ደግሞ እነሱ ያዩት ደግሞ እንግዲህ እንደምታውቁት ትልቁ ነገር በሰውነታችን ያለ ኢንፍላሜሽን ያው ሰውነትን በሽታ ለመከላከል ዳሜጅ ለመጠገን የሚደረግ ሪያክሽን ነው ይሄ ጥሩ ጥሩ ሪያክሽን ነው ግን ክሮኒክ የሆነ በጣም ረጅም ጊዜ የቆየ ኢንፍላሜሽን በሰውነታችን ካለ ከብዙ አይነት በሽታ ጋር የተገናኘ ነው ስፔሻ ከአርትራይተስ ጋር ኢቨን ከካምሮም ከኢሞሽና በሽታዎች ጋር የተገናኘ ነው እና ይሄ ከዳቤቲክም በሽታ የተገናኘ ነው ስለዚህ ይሄን ነገር ለማስወገድ የሚረዳ ሆኖ ተገኝቷል ማለት ነው ስለዚህ ያ ደግሞ ከሆነ ለብዙ በሽታ እንዳነጋለት ሪስኩን ይቀንሰዋል ማለት ነው እንደ ቦነስ ደግሞ መጨረሻ ላይ ደግሞ ከ26 ታዋቂ ከሆኑ ስፓይሶች ጋር አወዳድረው በዚህ ሪሰርች ተደርጎ ይሄ ሲነመን በጣም ፓወርፉል የሆነ ኦክሲዳንት ሆኖ ተገኝቷል ማለት ነው እንግዲህ ይሄ ከጋርሊክ እና ከኦሬጋኖ ከሚባለው የህርብ አስገራሚ ውጤት አምትሆን ማለት ነው እስካሁን ተመዝግበው የተቀመጠው ለዛም እጅግ ስለሚረዳ እንግዲህ ብዙ እንደምታውቁት አንዳንድም ሰፊ በሽታዎች ደግሞ ከኦክሲዴሽን ከዚህ ከኦክሲዴቲቭ ስትረስ ጋር የተገናኝ ስለሆነ ያንን ኦክሲጅን ስፔሽስ ወይ ደግሞ ያን ኦክሲጅን ዝርያ እያደነ ኒትራላይዝ የሚያከሽ ስለሆነ ከዛም ጋር ጥቅም አለው ማለት ነው ሌላው እንግዲህ በሳይድ ኤፌክቱ አንጻር ስንመለከተው ሞስት አለርጂ ያለባቸው ሲነምን ያው እንደ ኦቾሎኒ ብዙ ሰዎች አላርጂ አለባቸው አላርጂም ካላችሁ እንግዲህ በጥንቃቄ ይሄን ነገር እንድታስቡ ያስፈልጋል ወዲያውን ማቆም አለባችሁ ለእናንተ አይሆንም ማለት ነው ሌላው ደግሞ ሲናምን ኦይል መጠቀሙ አላችሁ እሱ ለቆዳ ምንም ችግር ላይሆን ይችላል ግን በአፍ መጠቀም ግን ስለሆነ ቀጥታ ወደ ሊቨራቸው የሚገባው እሱ ደግሞ ከባድ ጣጣ ስለሆነ ቅም ለሱም ለእሱም ሴፍ መጠቀም አለባችሁ በተረፈ ቅድም በነገርኳችሁ በአንድ አራተኛ ማንኪያ በሳምንት ሁለት ከምጠቀሙ ከሆነ እርጉዞችን ብትሆኑ እንዲሁም ደግሞ የምታጠሙም ለእናንተም ብዙ ችግር የለውም ሌላው ደግሞ ሰርጀሪ ካላችሁ ደምንም የማቅጠን ባህሪ ስላለው ከሁለት ሳምንት ቀደም ብላችሁ ማቆም እንዳለባችሁ ልመክራችሁ ፈልጋለሁ በተረፈ ዲያቤቲክ ታይብቱ ዲያግኖስ ተደረገላችሁ ወይ ደግሞ ቦርደር ላይ ተብላችሁ ሜትፎርማን እንድትወስዱ ዲያቤቲክ የስኳር መድኃኒት ማለት ነው እሱ የምትወስዱ ከሆነ ወዲያውኑ ፌክቱ ከፍ ስለሚል ምናልባት ዶክተራችሁ ዶዛችሁ ማስተካከል አለበት ማለት ነው ምናልባት አ0 በቀ ሁለት የምትወስዱ ከሆነ በቀን አንድ ጊዜ የኩለ ቀላይ አጋማሹ ላይ መውሰድ ይኖርባቸዋል በተር ሌላው ደግሞ እንደ ኢሊኩዌስ እንደ ዘራልቶ እንደ ኢንክሶፕሬን የምትወስዱ ከሆነ ደግሞ እንደዚህ የደማ መድኃኒቶች ኢቨን እንኳን ጃክስን ደግሞ የልብ በሽታ የምትወስዱ የዛይነ ነገር ካለባቸው አስፕሪን እንኳን የምትወስዱ ከሆነ የበለጠ ደማቸው ስለሚያቀጥ ነው እሱ ላይ ጥንቃቄ ማድረግ አለባችሁ ቢያንስ በሳምንት ለእናንተ ለእናንተ በሳምንት ሁለት ጊዜ ከወሰዳችሁ ሮብ ና አርብ ወይ ደግሞ ሰኞ ና ቢቀጥለው ድረስ በዛ መልኩ መጠቀም ትችላላችሁ ማለት ነው አይሆፕ ይሄ ነገር ለጠቀማዊ ተስፋ አረጋለሁ በሌላ ቪዲዮ እስካገኛችሁ ድረስ ድናሁ